ሌላው ካን አካዳሚ በኦንላይን ነው ያሳያችሁ ያለው እስካሁን ድረስ ነገር ግን ብዙ ጊዜ ሁሉም ቦታ ላይ ኢንተርኔት የለም ኢንተርኔት በሌለባቸው አካባቢዎች ኦፍላይን ቨርዥኑን ኢንስቶል አድርገን ኮንፊገር አድርገን ልንጠቀም እንችላለን ባለፈው ቪዲዮ እንደነገርኳችሁ እሱን እንዴት ማድረግ ይቻላል ምንም ኢንተርኔት ሳይኖራችሁ ሙሉ ኮንቴንቱን ልታገኙት ትችላላችሁ እነዚህ ጋር ፕራክቲስ ያደረኩበት ነበር እሱን አሳያችሁና እንጨርሳለን ማለት ነው እሱ ምንድነው የሚባለው ኮሊብሪ የሚባል ሶፍትዌር ጭኛለሁ ኮሊብሪ ካን አካዳሚ ኦፍላይን ቨርዥን ብትሉት ታገኙታላችሁ ጉግል ልግባና ካን አካዳሚ ኦፍላይን ዳውንሎድ ብትሉት ምርጫዎች ያመጣላችኋል ዳውንሎድ ካን አካዳሚ ሙሉ ማለት ነው ዳውንሎድ our android app on the play store በይሄ ኦንላይን ይጠይቃል ምክንያቱም download our android app on the play store and exercises that work offline ምን ሰራባቸው ኤክሰርሳይሶች ከሞባይል አፕሊኬሽን ነው የሚያሳያቸው ከጉግል ፕሌይ ስቶር ወይም ከአፕል ከአፕ ስቶር ዳውንሎድ አድርጋችሁ መጠቀም ትችላላችሁ ነው የሚለው ሌላ ግን እነዚህን መውሰድ እንችላለን ይስተቀምባችሁ የነበረው KA Lite የሚባል learning quality የሚባል ሶፍትዌር ዌብ አፕሊኬሽን አለ እሱን መጠቀም ትችላላችሁ ወይም ደግሞ ኮሊብሪ የሚባል አለ እዚህ ጋር መጣልኝም እስኪ እዚህ ባለፈው ስላየሁት ነው ኮሊብሪ ኦኬ ኮሊብሪ a free open source education for all ነው የሚለኝ ኮሊብሪ ለካን አካዳሚ ብቻ ሳይሆን የተሰራው ማንኛውም ለምሳሌ ከዩቲዩብ ቻናል ላይ ቪዲዮዎችን ፌች አድርጎ ዳውንሎድ አድርጎ ኢምፖርት አድርጎ ኦፍላይን የሚያስቀምጥ ነው የካን አካዳሚ ኮርሶችንም ዳውንሎድ አድርጎ ኦፍላይን የሚያስቀምጥ ነው ፕራይመሪሊ ግን የተሰራው ካን አካዳሚን ኮንሲደር በማድረግ ነው ኮሊብሪ የሚለው ጋር እንግባ ኮሊብሪን ዳውንሎድ ታደርጉታላችሁ ዲሞንስትሬሽን ዳውንሎድ ከማድረጋችሁ በፊት ዲሞንስትሬሽን ከፈለጋችሁ ዲሞን ማየት ትችላላችሁ ኦኬ ዳውንሎድ ላድርገው ዳውንሎድ ኦልሬዲ ዳውንሎድ ስትሉት ዳውንሎድ እንትን ኢንስቶለር ይመጣላችኋል እሱን ዳውንሎድ አድርጋችሁ ኮምፒውተራችሁ ላይ ጫኑት ኮምፒውተራችሁ ላይ የራሳችሁ ፐርሰናል ኮምፒውተር ልትጭኑ ትችላላችሁ ወይም ደግሞ የትምህርት ቤት ላይ የትምህርት ቤት ባለቤት ወይም የትምህርት ቤት ኃላፊ ከሆናችሁ ትምህርት ቤታችሁ ላይ አንድ ሎካል ሰርቨር ላይ ጭናችሁ በሁሉም ኮምፒውተሮች አክሰስ እንዲደረግ ማድረግ ትችላላችሁ በሁሉም ኮምፒውተሮች ወይም ደግሞ በማንኛውም ግቢ ውስጥ ራን በሚያደርግ ሞባይል ወይም ኮምፒውተር አክሰስ ሊደረግ ይችላል በዚያ መልኩ ማድረግ ትችላላችሁ ኦኬ ዲሞንስትሬሽኑ ይሄ ነው በትጭኑት ኮምፒውተራችሁ ላይ ይሄን ነው የሚመስለው ለምሳሌ ቻነልስ ለርን የሚለው ጋር እንሄዳለን ሳይን ኢን እንድታረጉ ያደርጋችኋል ወይም ደግሞ ፐብሊክሊ እንደዚህ ልትማሩ ትችላላችሁ ለምሳሌ ለኮርሶች ናቸው ፕራታም ቡክ ስቶሪ ዌዘር ምናምን ካን አካዳሚ ኢን ፍራንስ ካን አካዳሚ ኢን ታንዛኒያ and ካን አካዳሚ ኢን እንግሊሽ ሚላለ ብዙ ቻናሎች ወይም ብዙ ኮርሶችን ነው ይይዙ ያለው ኦኬ ጭነነዋል እንበል ኦሬዲ ጭኘዋለሁ ስጭነው ይሄን ይመስላል ይሄን አይከን ይሰጠኛል ኮሊብሪ ማለት ነው ስጭኑት መጨረሻ ላይ የራሱን ሰርቨር ክሬት ያደርግላችኋል እዚህ ጋር አይ ቲንክ ራን ያደረገ ነው ኮሊብሪ ራን ያደረገልኝ ነው ክሊክስ አድርገው ምን ይላል የራሱን ሰርቨር ኤቭሪቲንግ ፓኬት ተደረገ ነው ሲምፕሊ በብራውዘር ሎድ አድርገዋለሁ ሎድ ኢን ብራውዘር ይለኛል ይሄን አክቲቬት ካደረጋችሁ በኋላ ዌብ አፕሊኬሽን ነው በብራውዘር ነው ሎድ የምታደርጉት ማለት ነው አድሬሱ ባይ ዲፎልት 127.0.0.1 ኮለን ፖርት ነምበር 8080 ነው የሚለው የእንግሊዘኛ ቨርዥኑ ነው ሳይን እንትን ያደረኩት ዳውንሎድ ያደረኩት አካውንት ክሬት አድርጌያለሁ
Okay. Already ስገባ ይሄን ይመስላል አሁን already connection close ላድርግ disconnect ላድርገው facility learn coach facility device profile ሳይንት የሚሉ ነገሮች አሉ learn የሚለው ጋር ልግባና በጣም ፈጣን ነው ኦፍላይን ቨርዥን ስለሆነ በጣም ፈጣን ነው እዚህ ጋር ለምሳሌ ካን አካዳሚ እንግሊሽ already install ተደርጓል ሙሉ ግን አይደለም ለፕራክቲካል ወይም ለቴስት ብቻ ነው ዳውንሎድ ያደረኳቸው እነዚህ ኢምፖርት ያደረኳቸው ቪዲዮዎች ለቴስት ብቻ ነው ሙሉ አይደለም ሙሉ በጣም ብዙ ስለሆነ ጊዜ ይወስዳል እሺ አንዱን እነዚህን ቪዲዮዎች አንዱን ሊዮ how the computers work ሚለውን ነው introducing how computer work everywhere you look computers are changing the world whether they're on our desktops in our homes our pockets or just about anywhere else but while most of us use this revolutionary technology daily we don't often ask how do computers work in this series you're going to learn how computers really work, starting with what makes a computer. Then you'll look at how information is represented inside. Okay, ይሄን ይመስላል እነዚህን ቪዲዮዎች በቀጥታ መከታተል ትችላላችሁ ማለት ነው ስለዚህ ኢንተርኔት ኮኔክሽን ብዙ ላይ ተጠብቅብን ይችላል Okay, channels ይለኛል እዚህ ጋር learn facility ላይ ስንመጣ facility ልበለው ክላስ አለኝ ክላስ ክሬት ማድረግ እችላለሁ ተማሪዎችን መጨመር እችላለሁ ብዙ ነገር አለው ናቪጌት ታረጉት ኤክስፕሎር ታረጉት ትችላላችሁ users settings data ሚሉ ነገሮች አሉ exporting usage data እስኪ እንዴት ኢምፖርት እንዳደረግኩት ላሳያችሁ እዚህ ጋር ዲቫይስ ላይ ብለን ነው ዲቫይስ ስትሉት channels permissions info settings ይላል channels ካን አካዳሚ ነው አድ ያደረኩት ሌላ ኢምፖርት ኤንድ ኤክስፖርት ማድረግ እንችላለን ኢምፖርት እንበለው ካን አካዳሚ ላይ ሌላ ቪዲዮዎችን መጨመር ፈልግ ኢምፖርት ልበለው ትን ኮንቲኒው ትንሽ ልጠብቀው ኦኬ ሎካል ኔትወርክ ኦር ኢንተርኔት ኦኬ ኢንተርኔት ላይ ኔትወርክ ስላልሆነ ነው ኮኔክት ላድርገው መጀመሪያ ምንድነው የምታረጉት መጀመሪያ ኮኔክትድ መሆን አለባችሁ ቪዲዮዎችን ኢምፖርት አድርጎ እስከሚጨርስ ድረስ ኮኔክትድ ትሆናላችሁ ከዛ በኋላ ዲስኮኔክት ማድረግ ትችላላችሁ ሰርቪሳችሁን ኦኬ እዚህ ጋር ዜን ኢምፖርት ልበለው loading connections ይለኛል ኮኔክሽን ስታብሊሽ አድርጓል ስለዚህ ሶስት አማራጮች አሉ የመጀመሪያው አማራጭ ኮሊብሪ ስቱዲዮ from online local network or internet ካለን attached drive or memory card ከሜሞሪ ካርድ ወይም attached drive ቪዲዮ እንዲሁ ኢምፖርት እናደርግ እንችላለን አሁን የምፈልገው ኮሊብሪ ስቱዲዮ ከሚለው ከኦንላይን ቨርዥን ኮፒ እንዲያደርግ ነው ኮንቲኒው ልበለው loading channels ይለኛል እዚህ ጋር ኮሊብሪ ፕላትፎርም ላይ የኦንላይን ፕላትፎርም ላይ ሎዲንግ ጋር ሎድ አድርጎ እንዲያመጣልን ነው ያሳየኝ ያለው 64 ቻነልስ አቬሌብል ይለኛል ብዙ ቻነሎች አሉ እንፈልገው ካን አካዳሚ እንግሊሽ ሚለውን ብቻ ነው ሴሌክት ተደርጓል ኦኬ ወይም ሰርች ማድረግ ትችላላችሁ እዚያ ጋር ሰርች አድርገን መፈለግ እንችላለን ኦኬ ሎድ አድርጎ እስከሚጨርስ ነው እየጠበቀኛለሁ ትንሽ ኮኔክሽን ፍጥነት ይጠይቃል እሺ ሎድ አድርጎልኛል ሎድ ካደረጋቸው ሴክሽኖች ውስጥ ሁሉንም ሴሌክት ማድረግ ትችላላችሁ
ወይም ደግሞ የምትፈልጓትን ፓርት ብቻ ለምሳሌ ማትማቲክስ ብቻ ሎድ እንዲያደርግላችሁ ወይም ሳይንስ ብቻ እንዲያደርግ ማድረግ ትችላላችሁ የተወሰነው ብቻ for example test prep ሚለውን ብቻ እንዲያደርግ ላድርገው then continue ትላላችሁ ወይም ደግሞ import ትሉታላችሁ ኦኬ ትንሽ ጊዜ ይወስዳል እዚህ ጋር ኢምፖርት አድርጎ ሲጨርስ 100% ሲደርስ ይችን አሁን የመረጧትን ኮንቴንት በሙሉ ከኦንላይን ኢምፖርት አድርጎ ወደ ኮምፒውተራችሁ ወደ ሃርድ ዲስካችሁ ይጨምርላችኋል ከዛ በኋላ ኦፍላይን ሆናችሁ መጠቀም ትችላላችሁ ኦኬ በአጠቃላይ ይሄን ይመስል ነበር ስለ ካን አካዳሚ የነበረው ፕሮግራም በሌላ ዝግጅት እስከምንገናኝ መልካም ጊዜ ይሁንላችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ እንዳትረሱ ቪዲዮን ከወደዳችሁት ለጓደኞቻችሁ ሼር በማድረግ ትብብራችሁን አሳዩ አብራችሁን ስለነበራችሁ እናመሰግናለን እኔው በተሽፈራው ነበር ከሮሃ ቴክሾው ዩቲዩብ ቻናል መልካም ጊዜ በድጋሚ ቻው